ሰላም ጤና ይስጥልኝ ተወደዳችሁ የኪንግደም ሬዲዮ አድማጮች እንደምን አላችሁ በዛሬው የመጽሐፍት ገጽ መራ ግብራችን የካታኮምቡ ሰማዕት የተሰኘው መጽሐፍ ትረካ ክፍል 5 ይዘንላችሁ ቀርበናል እስከ ፍጻሜው ድረስ አብራችሁን ቆዩ መልካም ቆይታ የካታኮምቡ ሰማዕት ክፍል 5 የክርስቲያን ምስጢር እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። አምላክ በስጋ ተገለጠ። ወጣቱ መኮንን ስሙ በሰዎች ዘንድ የፈጠረው እንድንጋጤ በማይቱ እጅግ ተደነቀ። ለምን በፍርሃት እንገተከታላችሁ? ይሁሉ ድንጋጤ በእኔ ምክንያት ነውን? ሆኖሪዮስም ከድንጋጤው ፋታ ሳይያገኝ እንዲህ አለ። ምንም እንኳን ወደዚህ ስፍራ እንድንሰደድ ብንገደድም ከከተማይቱ ጋር የዘወትር ግንኙነት አለን። እኛን ፈልጎ ለመያዝና ለማሳደድ ብርቱ የሆነ ጥረት ማድረግ እንደተጀመረ ሰምተናል። ይህንንም ተግባር እንዲፈጽም የተሾመው ማርሴሉስ የተባለው የቄሳር መኮንን መሆኑን ተረድተናል። የጥላቶቻችንንም አውራ የሆንከው ይኸው በመካከላችን ትገኛለህ። ታዲያ ፍርሃትና ድንጋጤ ይነስብን? እንዴው ለመሆኑ ለተጠፋ እንደዚህ ድረስ ለምን መጣ? ማርሴሉስም ምንም እንኳን የጥላቶቻችሁ አውራ ብሆንም እኔን ለመፍራት ምንም ምክንያት የላችሁም ሲል ተናገረ። አሁን ያለሁት ከስልጣናችሁ ስር ነው። እዚህ ልታስቀሩኝ ብትሹ የማመልጥበት መንገድ የለኝም። ለትገሉኝ የምትፈልጉ እንዴት አድርጌ ነፍሴ ማዳን እችላለሁ? እንደምታዩት በመሐከላችሁ ማውጫና መግቢያ ሊለሆኛለሁ። አሁን ያለሁበት ሁኔታ ብቻ እኔ ለመፍራት ሊለባችሁ መሆኑን ያረጋግጥላችሁ ይችላል። ሆኖሪዮስም ረጋባላ ከሆነ እንደዚህ አለ። እርግጥ ነው አሁን ያልከው ሁሉ እውነት ነው። እኛ ካልረዳነ በቀር ወደ መጣበት ስፍራ መመለስ አትችልም። እንግዲያውስ የምነግራችሁን ነገር አድምጡኝ። እንደምታዩኝ የሮም ወታደር ነኝ። ትውልዴም በስፓኛ ሀገር ነው። አስተዳደጌ በስርዓትና በግብረ ገብነት በመሆኑ ከህፃንነቴ ጀምሮ አማልክትን መፍራትና የሚፈልግብኝን ግዴታ መፈጸም ተምሬያለሁ። ብዙ ሀገሮችን ተዛውሬ አይቻለሁ። እስከዛሬ ድረስ አብዛኛውን ጊዜ ያሳለፍኩት በወታደርነት አገልግሎት ውስጥ ነው። ዳሩ ግን እስከዛሬ ስኖር የሃይማኖትን ነገር ችላ ብዬ አላቅም። ትርፍ ጊዜን የማሳልፈው የግሪክና የሮምን ፍልስፍና በማጥናት ነው። ይህም ጥናቴ እታመነባቸው የነበሩትን ከራሴ እንኳን የማይሻሉትን አማልክቶቻችንን እርግፍ አድርጎ ወደ መተው አድርሶኛል። ከፕላቶና ከሲሴሮ የአንድ ከፍተኛ አምላክን መኖርና ለእርሱም መታዘዝ እንዳለብኝ ተረድቻለሁ። ይህንንስ አምላክ በሚገባ ላውቀው የምችለው እንዴት አድርጌ ነው? እንዴትስ አድርጌ ልታዘዝለት እችላለሁ? ሕያው እንደሆንኩና ከሞት በኋላ ወደ መንፈስነት እንደምለወጥ ሰምቻለሁ። ይህስ እንዴት አድርጎ ይፈጸማል? ከሞትኩ በኋላ የሚደርስብኝ ጭንቀት ነው ወይስ ደስታ? ከሞት በኋላ ባለው ህይወት ደስተኛ ለመሆን እንዴት አድርጌ እችላለሁ? ፈላስፎች ከሞት በኋላ ያለውን ህይወት ድንቅ በሆነ ቃላት ያስረዳሉ። እንደኔ ያለ ተራ ሰው ግን ምስጢሩ ሊደርስበት አይችልም። ከልብ የምመኘውም የዚህን ሁሉ ምስጢር አጣርቼ ለማወቅ ነው። በየጊዜው የምጠይቃቸው ካህናቶቻችን ምንም ነገር ሊያስረዱኝ አልቻሉ። እነርሱ ሲፈጽሙ የሚታዩት ራሳቸውን እንኳን የማያምኑባቸው አሮጌ ወጎችና ስርዓቶችን ነው። የጥንቱ ሃይማኖት ሙት ሆኗል። ሰዎችም ስለርሱ ግድ የላቸው። በተዘዋወርኩባቸው ሀገሮች ሁሉ የክርስቲያኖችን ወሬ ሰምቻለሁ። የምኖረው በወታደሮች ሰፈር በመሆኑ ከነርሱ ጋር ተገናኝቶ የመነጋገር እድል እስከዛሬ ድረስ አላጋጠመኝም። እኔም እስከ ቅርብ ጊዜ ድረስ ሁኔታቸውን ለመረዳት ሆን ብዬ አልተነሳሁ። ስለነርሱ የሰማሁት የግብረ ገብነት እጦት፣ ነውር የሆነ እርኩሰት፣ አጥፊ የሆነ ትምህርት ወሬው ብዙ ነው። እኔም እስከ ቅርብ ጊዜ ድረስ የሰማሁትን ወሬ ሁሉ እንደ እውነት አድርጌ ቆጥር ነበር። በቅርብ ቀን ኮሎሲየም የተባለው የስፖርት አደባባይ ውስጥ ገብቼ ነበር። እዚያ ውስጥ ሳለሁ ለመጀመሪያ ጊዜ ስለ ክርስቲያኖች ጥቂት መረዳት ጀመርኩ። ማከር የተባለው ፍርሃት ምን እንደሆነ የማያውቅ ተዋጊ ስህተት መስሎ የታየውን ነገር ከማድረግ ይልቅ ሕይወትን አሳልፎ መስጠትን እንደመረጠ አየሁ። ከዚህም ሁሉ ይልቅ አንድ በእድሜ የገፋ ሽማግሌ የሞትን ወንዝ በደስታና በፈገግታ ሲሻገር አየሁ። ወጣቶች ልጃገረዶች የድል መዝሙር በመዘመር ራሳቸውን ለአውሬዎች ሲሰጡ የአይን ምስክር ነበርኩ።
ለወደደን ለርሱ ከኃጢአታችንም በደሙ ላጠበን ሲሉ የማርሴሉስ ንግግር ባድማጮቹ ዘንድ ልዩ ልዩ የሆነ ስሜትን ፈጠረ። አይኖቻቸው በናፍቆትና በደስታ በሩ። የማከረንም ስም ባነሳ ጊዜ ሁሉም ምስጢር ባለው ፈገግታ ተጠቃቀሱ። ስለ ሽማግሌው ሞት ሲያወራ ሆኖሪዮስ ወደ ምድር አቀረቀረ። ስለ ወጣቶቹ ለዛገረሮች ሲናገር የሁሉም አይኖች በእንባ ረጠቡ። በህይወቴ ለመጀመሪያ ጊዜ ሞት ሲሸነፋየሁ። በጦር ሜዳ ላይ ማንኛውም ወታደር ከንጭምር በቆራጥነት መሞት ወታደር የሆነ ሁሉ ግዴታው ነው። ዳሩ ግን ሲሞቱ ያየኋቸው ክርስቲያኖች በመሞታቸው ሲደሰቱ ነው። ከነርሱም ውስጥ አንድም ወታደር አልነበረም። ያንን አስተናቂ ቆራጥነትን ካሳዩት አብዛኞቹ ወጣቶች ነበሩ። ከዚያን ቀን ወዲህ በአሳቢ ውስጥ ሌላ ነገር አልገባም። ይወደዳችሁ ማን ነው? ካጨታችሁ ሲመጥባችሁ ማን ነው? ያን የመሰለ ከፍተኛ ድፍረትና ተስፋ በውስጣችሁ እንዲነግስ ያደረገው ማን ነው? እንዲህ ደጋግፎ እንድትጸኑ የሚያደርጋችሁስ ምንድን ነው? ከጥቂት ጊዜ በፊት ስትጸልዩ የነበረው ለማን ነው? እንደምታውቁት የበታቾቼን ልኬ እንደጠፋችሁ ተሹሚያለሁ። መጀመሪያ ግን ስለ እናንተ በሚገባ ለማወቅ ምኞቴ ነው። የታላቁን አምላክ ስም ጠርቼ ይህ ያሁኑ ጉብኝቴ ክፉ ነገር ሊያስከትልባችሁ እንደማይችል እምልላችኋለሁ። እንግዲህ የክርስቲያን ምስጢር ምን እንደሆነ አስረዱኝ። ሆኖሪዮስም የሚከተሉትን ቃላት ለማርሴሉስ ተናገረ። አሁን የተናገርከው ሁሉ ከቅን ልብ የመነጨ እውነተኛ ቃል ነው። በንግግርህም የሰለላና የጠላትነት ምኞት እንደሌለህና ከብዙ ጊዜ ጀምሮ ልብህ ይመኝ የነበረውን እውነት እንድትረዳ ወደዚህ ስፍራ የመራህ መንፈስ ቅዱስ ራሱ መሆኑን ለመረዳት ችያለሁ። ወደ ክርስቶስ የሚመጣ ሁሉ ከበር እንዲመለስ አይደረግም። ስለዚህ ልትደሰት ይገባሃል። እዚህ ውስጥ ያያቸው ወንዶችም ሆኑ ሴቶች ንብረታቸውን፣ ወዳጆቻቸውን፣ የነበራቸውን ክብርና ሀብት እርግፍ አድርገው ትተው ለክርስቶስ ሲሉ በረሃብና በፍርሃት በጭንቀት ለመኖር የመረጡ ናቸው። ሕይወታቸውን እንኳ ከምንም አይቆጥሯትም። ማንኛውንም ነገር ለእርሱ ለወደደን መስዋዕት አድርገዋል። ማርሴሉስ ሆይ ይህንን ሁሉ ለማድረግ የሚያስችል ከፍተኛ ሥልጣን ሳይኖር አይቀርም ያልከው እውነት ነው። ይህንን ሁሉ ለማድረግ ያደረሰን የጭፈና እምነት ወይንም ማታለል ወይም ከነፈሰው ጋር የመንፈስ ፍላጎት አይደለም። ይህንን ሁሉ ለማድረግ የሚገፋፋን ስለ እውነት ያለን እውቀትና ሕያው የሆነውን አምላክ ከልብ ስለምናፈቅር ነው። እድሜህን ሁሉ ተፈልገው የነበረው አንድ ብርቅ የሆነ መዝገብ ነው። ይህንንም በእያንዳንዱ ሰው ልብ ውስጥ ሊኖር የሚችለውን ከፍ ያለ ዋጋ ያለውን መዝገብ ጠቅላላው ዓለም እንኳን እንዲሰጥ አይችልም። ሕይወታችን ይህን በመሰለው አሰቃቂ ስፍራ ውስጥ እንዲወሰን ቢገደድም እንኳ ደስታ ተለይቶ አያውቅም። የሞታችን ጊዜ ሲደርስ በድል አድራጊነት ወደ በጎው ዓለም እንሻገራለን። ስለ ከፍተኛው አምላክ በሚገባ ለማወቅ ፈልጋለሁ ብለሃል። ይህ ከፍተኛ የምትለው አምላክ በእኛ ሃይማኖት በክርስትና አማካኝነት ራሱን ለሰዎች ገልጿል። እርሱ ለታላቅነቱና ለስልጣኑ ብቻ ሳይሆን ለፍቅሩና ለምሕረቱ ወሰን የሌለው አምላክ ነው። ሃይማኖታችንም ወደ እርሱ እንድንጠጋ ስለሚያደርገን እርሱ ከልብ የሆነ ወዳጃችንና መሪያችን፣ መጽኛችንና ተስፋችን፣ ፈጣሪያችን፣ ተቤዣችንና የአሁንም ሆነ የዘላለም አዳኛችን ነው። ስለ ዘላለም ሕይወት የማወቅ ፍላጎትን ገልጸልናል። ቅዱሳት መጻሕፍቶቻችን ስለዚህ ጉዳይ በሰፊው ያስረዳሉ። በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ምድራዊውን ኑሯችንን አምላክን በማገልገል ያሳለፍን እንደሆነ የዘላለም ብፅዕና ባለቤት በመንግሥተ ሰማይ ከእርሱ ጋር አብረን እንደምንኖር ያስረዱናል። በምድራዊው ሕይወታችን አምላካችንን የምናስደስትበትን መንገድ በማስረዳት ከዚህ ሕይወት በኋላ እንዴት አድርገን እንደምንወስደው ያሳዩናል። ምእመናን የሆኑ ሁሉ ሞትን እንደ መቅሰፍት አይመለከቱትም። ሞት ከዚህ ዓለም ወደ ዘላለም ሕይወት የሚያሸጋግር ድልድይ መሆኑን ቅዱሳት መጻሕፍቶቻችን ያስረዱናል። በዚህ ዓለም ጭንቀት ውስጥ ከመኖር ይልቅ የወደደንና ራሱን ስለኛ የሰጠው ወዳለበት መሻገር የተሻለ ነው። ማርሴሉስም እንባውን ያፈሰሰ እንደዚህ አለ። የምትለው ሁሉ ልቤን ነክቶታል። እባክህ ጨምራ አስረዳኝ። እስከዛሬም ስናፍቀው የነበረውንና
ከፍተኛውን አምላክ እንዲገልጽልኝ እለምነው የነበረው ይህንኑ ነበር። ልቤ ይመኝ የነበረው ምስጢር ሁሉ በእጅ ውስጥ መኖሩ ይሰማኛል። ሞቴም ሽረቴም የሚለየው ዛሬ በመሆኑ ነገ ዛሬ ሳትል ማንኛውንም ነገር ግልጽ አድርገህ እንድትነግረኝ እለምንሃለሁ። በእውነት ይህንን ሁሉ ነገር እውነተኛው አምላክ ለሰዎች ሁሉ መገለጹ እስከዛሬ ሳላቃለሁ። ይህን ሁሉ ቆመው ይሰሙ የነበሩ ክርስቲያኖች አይኖቻቸው የደስታ እንባ አዘሉ። ሆኖሪዮስም የምስጋናና የደስታ ድምፅ አሰማ። አንድ የብራና ጥቅል በጥንቃቄ አውጥቶ እንዲህ አለ፣ ወጣቱ መኮንን ሆይ፣ ለሰዎች ሰላምና ደስታ ሊሰጥ የሚችለው አምላካዊ ቃል እዚህ ውስጥ ተመዝግቦ ይገኛል። ለነፍሳችን የሚያስፈልጋት ነገር ሁሉ በዚህ መጽሐፍ ውስጥ ተጽፏል። እነዚህ ቅዱስ የሆኑ አምላካዊ ቃላት የትም ስፍራ ሊገኝ የማይችለውን ምስጢር ሁሉ ያስተምራሉ። ይህም ጽሑፍ ተመርምሮና ተጠልቆ የማያውቅ የእውነት ውቅያኖስ ነው። ሆኖሪዮስም መጽሐፉን ገልጦ የኢየሱስን ታሪክ ለማርሴሉስ ማስረዳት ጀመረ። በኤደን ገነት ውስጥ በተሰጠው ተስፋ መሰረት አንድ ሰይጣንን ራስ የሚቀጠቅጥ መምጣቱን ለማወጅ በየጊዜው ተነስተው የነበሩት አያሌ ነቢያት የእግዚአብሔርን ምስጢር ጠባቂ ለመሆን ስለተመረጡት እስራኤላውያን፣ በዘመኑ ሁሉ ስለተፈጸሙት አምላካዊ ተአምራቶች በዝርዝሩ አስረዳው። ስለ ኢየሱስ ከድንግል መወለድ፣ ስለ ሕፃንነቱ፣ ለመጀመሪያ ጊዜ በገሃድ ስለመገለጡ፣ ስለ ተአምራቶቹ፣ ስለ ትምህርቱ ከማስረጃ ጋር አነበበል። ከዚያም ቀጥሎ ክርስቶስ በሰዎች እጅ የደረሰበትን ውርደትና አሳልፎ መሰጠቱን፣ ወደ ፍርድ ሸንጎ መቅረቡን ነገረው። በመጨረሻውም በመስቀል ላይ የደረሰበትን መሪር ሞት ታሪክ አነበበለት። ይህ ሁሉ ሲሆን ማርሴሉስ በተደቆሰ ልብ ታሪኩን ያዳምጥ ነበረ። በሰማው ሁሉ ልቡ ተነካ፣ አእምሮም እየበራለት ሄደ። ከሰው ኃጢአት ጋር ግንኙነት የሌለው የእግዚአብሔር ቅድስና፣ አጥፊን ያለ ቅጣት የማያሳልፈው ትክክለኛነቱ፣ ብዙ ነገር ለማለፍ የሚችለው ትዕግስቱ፣ ሰዎች ሁሉ ከገቡበት አበሳ የሚወጡበትን መውጫ መንገድ ማዘጋጀቱ፣ አንድ ልጁን ቤዛ አድርጎ እስከ መስጠት ያደረሰው ግሩም የሆነ ፍቅሩ፣ በፍቅሩ ምክንያት ራሱን ለሰዎች ደህንነት መስዋዕት አድርጎ መስጠቱ፣ እነኚህን የመሳሰሉትን ክርስቲያናዊ ምስጢራት ለማርሴሉስ እየተብራሩለት ሄዱ። ሆኖሪዮስም በመጨረሻው ክርስቶስ የተሰማውን አምላኬ አምላኬ ለምን ተውከኝ የሚለውን ቃል ተፈጸመ ከሚለው የድል ድምፅ ጋር ባነበበለት ጊዜ ማርሴሉስ ስቅስቅ ብሎ አለቀሰ። ሆኖሪዮስም እንባ ባቀረሩ አይኖቹ ቀና ብሎ ቢመለከት ጎበዙ መኮንን አቀርቅሮ እንባውን ሲያፈሳየው እየተንሰቀሰቀም፣ በቃኝ በቃኝ፣ ጥቂት ጊዜ ስለ እርሱ ስለ ክርስቶስ የማስብበት ጊዜ ስጠኝ አለው። ለእርሱ ለወደደን ከኃጢአታችንም በደሙ ላነጻን ማርሴሉስም ፊቱን በእጆቹ ላይ ድፍት አድርጎ ሆኖሪዮስም አይኖቹን ወደ ሰማይ አቅንቶ ጸለየ። ሁለቱም ብቻቸውን ነበሩ። አብረዋቸው የነበሩት ሁሉ አንድ በአንድ ወደ ስፍራቸው ተሰማርተው ነበር። ከአንድ አነስተኛ ጧፍ የብርሃን ጭላንጭል ይታይ ነበር። ሁለቱም አንዳች ቃል ሳይተነፍሱ ብዙ ጊዜ አለፈ። ማርሴሉስ ራሱን አቅንቶ፣ ቅዱሱን ከገደሉት ሰዎች እንደ አንዱ መሆኔ ተሰምቶኛል። ከዚያ ከሕይወት ቃል ጨምር አንብብልኝ። ሞት ሽረቴ የሚታወቀው በእርሱ ነው አለ። ሆኖሪዮስም ስለ ጌታ ስቅለት፣ ስለ ቀብሩ፣ በሦስተኛው ቀን ከሞት ስለ መነሳት፣ በአብ ቀኝ ለመቀመጥ ወደ ሰማይ ስለ ማረጉ፣ ስለ መንፈስ ቅዱስ በምእመናን ላይ መውረድ፣ ከመንፈስ ቅዱስም የምእመናን ልብ መቅደሱ በማድረግ ከእነርሱ ጋር ዘውትር አብሮ ስለ መኖሩ፣ ለክርስቶስ ክብር ከኃጢአታቸው በንስሐ ለሚመለሱ ሁሉ ክርስቶስን በመግለጥ ስለሚፈጸመው ግሩም ስለሆነው ሥራው አነበበለት። ሆኖሪዮስም ንባቡን በዚህ ላይ አላቆመም። የማርሴሉስን ነፍስ ሰላምን የምትቀዳጅበትን መንገድ በማብራራት ኢየሱስ ኃጢአተኞችን ወደ እኔኑ ሲል ያቀረበላቸውን ጥሪ፣ እርሱን እንደ ግል መድኃኒታቸው ለሚቀበሉ ሁሉ የዘላለም ሕይወት ተስፋ ሲጣቸው መሆኑን አስረዳው። ስለ አዲሱ ልደት፣ ስለ አዲሱ ሕይወት፣ ስለ ክርስቶስ ዳግመኛ መምጣት ስለ ሰጠውም ተስፋ አነበበለት። ማርሴሉስም ይህን ሁሉ ከሰማ በኋላ እንዲህ አለ፣ ይህ በእውነት የእግዚአብሔር ቃል ነው። ይህ በእውነት ከሰማይ የወረደ ድምፅ ነው። የሰማሁት ሁሉ ልቤን ነክቶታል። በዚሁም የዘላለም እውነት መሆኑን ተረድቻለሁ። ይህን የተነበበልኝን ደህንነት የግል ገንዘቤ ለማድረግ እንዴት እችላለሁ? ዓይኖቼ ሁሉ ጠርተዋል። ራሴን ለማወቅ ችያለሁ።
ከዚህ ቀደም ራሴን እንደጻድቅ ቆጥር ነበር። አሁን ግን በተገለጸልኝ ብርሃን ራሴን ስመረምረው በቅዱስ ፍት ጎስቋላ ኃጢአተኛ መሆኔን ተገዝብያለሁ። በትቢያ ውስጥ ከመንከባለል በቀር በቅዱስ ፍት መቆም የማይገባኝ ኃጢአተኛና ወንጀለኛ ነኝ። እንዴት አድርጌ ለመዳን እችላለሁ? ክርስቶስ ኢየሱስ የመጣው የጠፋውን ሊፈልግና ሊያድን ነው። እንዴት አድርጌ ልቀበለው እችላለሁ? እኛ የምናወጀው የእውነት ቃል በአፍ በልብም ቀርቦልሃል። ኢየሱስ ጌታ እንደሆነ በአፍ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናል። ቆይ ማድረግ የሚገባኝ ምንም ነገር የለም? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ማንም እንዳይመካ ከሥራ አይደለም። የኃጢአት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ማቅረብ የሚገባኝ መሥዋዕትስ የለም? እርሱ ስለ ኃጢአት አንድን መሥዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ስለዚህ ደግሞ በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ስለ እነርሱም ሊማልድ ዘወትር በሕይወት ይኖራል። ማርሴሉስም የሚገባኝ ከሆነ ቃሉን አስተምረኝ፣ ወደ እርሱም አሁኑኑ ምራኝ አለ። በዚያ አነስተኛ የብርሃን ጭላንጭል በሚታይበት በዚያ ፍጹም የሆነ ጸጥታ በነገሰበት ክፍል ውስጥ ሆኖሪዮስ ለጸሎት ተንበረከከ። ማርሴሉስም አጠገቡ ድፍት አለ። ሆኖሪዮስ ጸሎቱን በሚያደርስበት ጊዜ ማርሴሉስ ነፍሱ መንግሥተ ሰማይ ደርሳ ከጌታ ጋር ግንኙነት የምታደርግ መሆኑ ተሰማ። ከሆኖሪዮስ አንደበት የሚመነጩትን ቃላት እንደ ራሱ ቃላት አድርጎ ቆጠራቸው። በሆኖሪዮስ አፍ ጭንቀቱን በሚገባ ለጌታ የሚያመለክት መሆኑ ተሰማው። በመጨረሻውም የእርሱ ፍላጎት እየበረታ ሄደ። እውነተኛ እምነት በልብ ውስጥ ስር መስደድ ጀመረ። አንደበቱም ተፈታ። የልቡንም ጭንቀት ጌታ ሆይ አምናለሁ፣ አለማመኔንም እርዳ በሚሉት ቃላት ገለጠ። በሰውና በእግዚአብሔር መካከል ያለው መካከለኛ ሰው የሆነ ክርስቶስ መሆኑን ተረዳ። ኢየሱስ በሚቀጥሉት መስመሮች የተናገራቸውን ቃላት የእምነቱ መልህቅ አደረገ። እውነት እውነት እላችኋለሁ፣ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው። ወደ ፍርድ አይደርስም፣ ከሞት ወደ ሕይወት ተሻገረ እንጂ። እኔም ለበጎቼም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄ ማንም አይነጥቃቸውም። እዚያው ተንበረከኩበት ላይ እንዳሉ አያሌ ሰዓታቶች አለፉ። ከሞት ወደ ሕይወት በምትሻገር ነፍስ ውስጥ የሚፈጸመውን ተአምር ማን መግለጥ ይችላል? ፀሐይዋ ከዋሻው በላይ ባለው ምድር ላይ ብርሃን ሰጪ ጮራዋን ስትፈነጥቅ የማርሴሉስም ነፍስ በሰማያዊ ብርሃን ውስጥ ገብታ ትደሰት ነበረ። ሲናፍቀው የነበረውን ሁሉ አገኘ፣ የኃጢአትም ሸክም ቀለለው። በኢየሱስም ምክንያት በሚሰጠው የእግዚአብሔር ሰላም ልቡ ተሞላ። የክርስትናን ምስጢር የግል ገንዘቡ ለማድረግ ቻለ። በፈቃዱም የክርስቶስ ባሪያ መሆንን መረጠ። በክርስቶስ ወንድሞቹና እህቶቹ ከሆኑት ጋር በህብረት የሚከተሉትን ቃላት ሊዘምር ቻለ። ለእርሱ ለወደደን ከኃጢአታችንም በደሙ ላዳነን ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን።